ቀዳሜ ከሰዓታችን እንግዲህ ተጀምሮ እስከሚያልቅ ድረስ ባህር ዳር ሄደን ሽሮ ቤት ገባን። ሰከላ ሄደን በጣም ብዙ ቦታ ሄደን እዚህ ስቱዲዮም በጣም አሪፍ ጊዜ ነበረን። በሻይ ሰዓታችን በሁሉም ዝግጅቶቻችን እንግዲህ ጥሩ ጊዜ እንዳሳለፍን በጣም እርግጠኞች ነን። ግን የመሰነባበቻ ሰዓታችን ደረሰና ልንሰነባበት ነው። ስንብት ጎበዝ ጎበዝ ጎበዜ ነው ጎበዜ በስንብት ጊዜ ለምትካዜ ነቃ ያለው ባህር ዳር ሄደ ከመጣ በኋላ ግን አማርኛን በጣም አማርኛ ተቀየረ። ግጥም ራሱ ቆይ ቀጣይ ማሲንጎ ይዤ ነው በጣም ቆንጆ ቆንጆ ፕሮግራሞች ነበሩን ዛሬ ኬኬና ቢዲ አንድ ላይ። በፕሮግራሞቻችን እንግዲህ ዘና ፈታ እንዳላችሁ ተስፋ እናደርጋለን። ምንድነው ሌላ ይቀር ይቀር ነገር መሰለኝ። በፕሮግራማችን እንግዲህ ዛሬ በጣም አሪፍ አሪፍ ነገሮች አድርገናል። ሁላችንም ተሰባስበን ባህር ዳር መሄዳችን ለየት ያለ ነገር ነው። ዛሬ እዚህ ዳጊ ባይኖር በጣም ያዝናናኝና ያሳቀኝ ነገር እዛ ቦታ ላይ ስሞ ደቆ ነው ፕሮግራማችን ላይ ተጣ ሶማሊ ያለ መስሎት ነው መሰለኝ ተደላድሎ ሲሞክራ እኔ እኮ ያው ሁሉ ነበር እኮ የምሰለኝ መጨረሻ ላይ ነው እኮ አይደለሽ እኮ ጸጥ ብለን ነው ከዛ በኋላ እኮ ይሳቅ ነው ማይክሮ እንደንም ድምጹ በደንብ ቢጨመር ግቡ ሲልሰማ ዳጊ በጣም ይዝናና ነበር። በጣም ዳጊ አይዞኝ ብለናል ወንድማችን። ያ ወንድ ልጅ ተፈተነ ይባላል ዳጊ ፈተናው ባንታ ይተናል እንቀጥላለን አብሽር። ያው እንግዲህ ቀዳሜ ከሰዓት ወደ ባህር ዳር ሲያቀና ትልቁ ነገር የሰከላ መሄዳችን ነው። ያባይ መነሻን ማየታችን ነው። ጊዮን የሚለውን ወይም ጊዮናውያን የሚለውን ነገር ማንሳታችን ነው። ያው በቀዳሜ ከሰዓት ሁልጊዜም እንደምናደርገው ስላባይ ጉዳይ እንግዶችን ያመጣን እንወያያለን። ምክንያቱም ያንድ ጊዜ ጉዳይ ብቻ ሳይሆን የሁልጊዜ ጉዳያችን የሁልጊዜ አጀንዳችን የሁልጊዜ እኛነታችን መሆን ስለለበት አባይ አባይ ይላል ሁሌም መቼም ቀዳሜን ከሰዓት በዚህ ቃል እንገባላችኋልንና ጉዟችን አብዛኛው ነገር ያጠነጠነው በአባይ ጉዳይ ላይ ስለሆነ ለኛ በጣም ትልቅ ደስታን ጭሮልናል። እንግዲህ በህይወት አጋጣሚ ምናልባት አንዳንድ ጊዜ ከሚታዩ ነገሮች አንዱ ነው የሰከላ ወይም ደግሞ የአባይ መነሻና እዛ ሄደን በአይናችን አይተን በጆሮአችን ሰምተን አይደለም እንዴ ዋው ሲወርድ ወራጁ ሲወርድ እንደገና እዛ ያለውንም ስሜት ቆም ብለን አዳምጠን መልሰን ደግሞ ለተመልካቾች ስናጋባ ከዚህ በላይ ትልቅነት የለም ብለን እናስባለን። እንደ አምላክ ፈቃድ ደግሞ አንድ ቀን ጉባ ያባይ ግድቡ ጋር ደግሞ እዛ እንሄዳለን። አዎ ምክንያቱም መጀመሪያውን ከጀመርን መጨረሻውንም ሄደን ውጤቱንም እንደምናሳያችሁ እናስባለን። ለማንኛውም ግን ትልቁ ነገር ጤና ነው። ትልቁ ነገር ሰላም ነውና በየአካባቢያችን ሰላማችንን ጠብቅ ጤናችንን ጠብቅ ለማለት እንወዳለን። ያው እንግዲህ ምርቃት ላይ ሌላ ነገር አልጨምረም። ከትልቅ ሰው ተቀበለ? አዎ ያው ንምሽ በተስላልኝ ትንሽ ምርቅ ነበር ግን ይቅርብኝ። ያው ኬኬ በርካታ ነገሮችን ሲያሳየን ነበር በስቱዲዮም ከስቱዲዮም ውጪ። የዩኒም ግጥም ደግሞ መነሳት አለበት ይያስባሉ ሙጫችን ላይ መኪና ውስጥ ነበር ሲገጥም የነበረውና መጨረሻ ላይ አንብቦታል። ጥሩ ቅዳሜ ያሳልፈናል። ቀሪው የረፍት ጊዜያችሁ ደግሞ መልካም እንዲሆን እየተመኘን የዛሬው የኬኬ የቅዳሜ ከሰዓት ፕሮግራማችን ይሄን ይመስላል። Thank you.